ሰላም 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 ተመልካቾቻችን እንዴት ናችሁልን? ፈታኝ ሳጥናችን ተጀምሯል። እንግዲህ በሳምንታችን ከተፍ ብለናል። ዛሬም እናንተን ለማዝናናት በሚገባ ተዘጋጅተን እንግዲህ ይሄው ከተፍ ብለናል። ተመልካቾቻችን ዛሬ እንግዲህ ያው የመሰንቆ ጨዋታ አይኖርም፣ ምክንያቱም ሃይማኖታዊ ትውፊቶችን ስለምናከብር። ነገር ግን የዛሬው እንግዳችን በጣም አሪፍ ነው። ፍሬያማ ቆይታዎችን እናደርጋለን። ምክንያቱም ሀገራዊ እንዲሁም ደግሞ ሃይማኖታዊ ብሎም ሰባዊ ጉዳዮችን ያነሳል። እዚህ አዝናኝ ጨዋታ ፍሬያማ ቆይታ እናደርጋለን። በእርግጠኝነት ታተርፉበታላችሁ። የዛሬው እንግዳችን ኡስታዝ ያሲን ኑር። እስቲ በሞራል ተቀበሉ። እንኳን ደህና መጣህ። ሰላም ነው ወይ? እንዴት ነህ? ሰላም ነው? አለን። አረፍ በል እስቲ። ባል እንዴት ነበር? እንዴት አለፈ? ባል ቆንጆ ነበር። አስደሳች ነበር። ያው ባውኑ ሀጅ አልሄድክም? ዘንድሮ ሀጅ አልሄድኩም። እንዴት ነው? ረመዳን ላይ የኡምራ የሚባል ቆይታ አለ። ከሁለት ወር በፊት እዛ ነበርኩ ፋሚሊ ጋር። ሁለቱም ያው ተመጋጋቢ ናቸው። ያንደኛው ስላረኩ ይሄኛው ላይ ረፍቶ ስቻለሁ። ኦኬ። ያው እንግዲህ ከዚህ በፊት ሄደሃልና ሀጅ ብዙ ጊዜ ይቻላል። ብዙ ጊዜ። እንዴት ነበር ታዲያ? የመጀመሪያው ምን ነበር የተሰማህ? እንግዲህ በብዙ ጉዳዮች አንፃር ለየት ያሉ ድባቦች፣ ለየት ያሉ ገጽታዎች፣ ለየት ያሉ ነገሮች አሉትና ብዙ ጊዜ እንደውም የሚዋከቡ ሰዎች ይኖራሉ። በተለይ ለመጀመሪያ ጊዜ ሀጅ ለማድረግ ሲሄዱ በጣም የሚወዛገቡ ሰዎች አሉ። እንደውም ሀጅ ለማድረግ ሄደው ሀጅ ሳያደርጉ ሁላ ቢመለሱ አሉ ባለማወቅና። አንተ መጀመሪያ ስትሄድ የተሰማህ ስሜት ምን ነበር? እኔ ሃይማኖቱን ከሞላ ጎደል ግንዛቤው ስላለኝ ቀድሜ ሳልሄድ የመጫወቻው ሜዳ ላይ ሳልገባ እግር ኳሱን በደንብ ተረድቼው አጥንቼው ነው የሄድኩት። አሰላለፌንና እኔ ብዙም ከባድ አልነበረም። ማንበብ ለሚችል ሰው፣ መረዳት ለሚችል ሰው ከባድ አይደለም። ሁለተኛ ሀጅ ፕሮሰሶች አሉት። ኤቭሪን ፕሮሰስ እንዲቴል አቀዋለሁ፣ ለአመታት አስተምሬዋለሁና እሱን መሬት ላይ ወርዶ ሲተገበር የምታይበት ኢቨንት ነው። የተለየ ስሜት አለው፣ የተለየ ፊሊንግ አለው። ኢትዮጵያውያን ለመልእክተኛው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባላቸው ጥልቅ ፍቅር ይታወቃሉ። ያን ሀገር በጣም ርቋቸው እንደሆነ ትራንስፖርቴሽኑ ገር አልነበረምና በግር በፈረስ አቋርጠው በረሃ ነው የሚደርሱት እና ያን ሀገር ረግጦ መምጣት፣ ነብዩ መሐመድ የተወለዱበትን መሬት ማየት፣ መላእካኖች ሲወርዱበት የነበረውን መስክ መመልከት ትልቅ ፍቅር ነው ያላቸው። ኢቨን በግጥሞቻቸው ላይ ይሄን ያለን ያደግ ነው ምን ነው ባደረገኝ ክንፍ ያላት አሞራ አይቸው በመጣው የመካን ተራራ ይላሉና በዚህ ጥልቅ ፍቅር ስሜት ውስጥ ነው ነው ደርሰው የሚመጡትና ማንም ሰው ልቦች ወደዛ ይጓጓል። የሐጅ ክፍያው አላህ ዘንድ የሚሰጥህ ምንዳ ጀነት ነው የሚለው። አሁን ምንም ነገር ሰርተ እንዲህ መልካም ስራ የሰራ ሰው እንደ አይነት ምንዳ አለው ይባላል። ይሄን የሰራ ያለው ይባላል። የሐጅ ግን ፉል ፓኬጅ ኦፍ ፕሮሰሱን በትክክል ተወጥቶ ለመጣ ሽልማቱ ገነት ነው፣ ሌላ የለው። ኢዝ ኢኳል ቱ ገነት ነው። ደሞ ግዴታም ነው አይደለ? ግዴታ አንድ ሰው አማኝ ከሆነ ሐጅ መሄድ አለበት። ከእስልምና ከአምስቱ መሰረት ምሰሶዎች ውስጥ አንዱ ይሄን ቤት ጎብኝቶ መምጣት ነው። አንዱ በእድሜ ልክ በእድሜው ቆይታ ውስጥ አንዴ የጤንነት የገንዘብ የአቅም የተጨባጭ ችሎታ ላለው ሰው ግዴታ ካላደረገው ተገቢ አይሆንምና አንዴ ግዴታ ነው። ሌላው ግን ጭማሪ ነው የሚሆነው። ግን ስርዓቱ እንዴት ነው ማለት ይሄ ሀጅ ለመባል አንድ ጊዜ የሄደ ሀጅ መባል ይችላል ወይስ ምን ያህል ጊዜ ሲሄድ ነው? እንዴት ነው ስርዓቱ? ባይ ዘ ወይ ማለት ሀጅ ለመባል የሚሄዱ አሉ። ኦኬ። አዎ ምንድን መሰለህ፣ ይሄ አክቹሊ በእስልምና አንድ አይነት ስያሜ የለውም። አንድ ሰው ሀጅ ስላደረገ ሀጅ አይባልም፣ ካልቸራል ነው ይመስለኛል። ጉዞ በጣም አድካሚና ሰልች ነበር ካሁን በፊት። አሁንም ራሱ የዘመናዊ የትራንስፖርቴሽን ሲስተም እያለ ጉዞ አድካሚ ነው፣ አሰልች ነው፣ ፕሮሰሱ በጣም አድካሚ ነው። ይሄን ፕሮሰስ ፈጽሞ ለመጣ ሰው ለየት ያለን ነገር ሰርቶ ስለመጣ ሀጅ ይባላል። የድሮ ጉዞ በጣም ከባድ ነው። በፈረስ በግመል ተጓጉዞ በረሃውን አቋርጠው ብዙ ከባድ አስቸጋሪ ነው ድሮ ሲሄዱ። አሁን እንኳን ሲምፕል ነው፣ መጅሊስ አለ ያመቻችልሃል፣ ቀድሞ ሆቴል ይይዝልሃል። ያም ሆኖ በጣም ከባድ ነውና ከዛ ደርሶ ለሚመጣ ሰው
ሐጅ ይባላል ያው መጠሪያ አይደለም እነስ አንዴ ካረክ ሐጅ የሚባለው ሞልታል ያሰው ሐጅ እንጂ መጠሪያ አይደለም መጠሪያ አይደለም ካልቸራል ነው ነገሩ መፈጸም ከባድ ስለነበረ ፈጽሞ የመጡ ሰዎች የተለየ ስያሜ ሰጣቸው ነበር ሐጅ እንትና ይባላል ትልቅ ነገር ፈጽመን የመጣ ከአለም ህዝብ ጋር የምትገናኘው እዚ ባንግላዴሽ ያለ እዚ አሜሪካ ያለ ቋንቋው ላይ ተግባባም ቱርካዊ ያለ ከዛ ጋር ተገፋፍተ ዛ ጋር ተግባብተ ይሄ ማህበራዊ ትስስር ላይ ስልጣና ነው እንዴት ትኖራለ ነው ከቱርኩ ጋር ዛደ ከባንግላዴሹ ጋር አደ እንግላንዱ ጋር አደ እንዴት ነው የምትኖረው ሲገፋት ይችላል ድንገት መጥፎ ቃል ቢናገር አትመልስለትም ስልጣና ነው ማአከር ስለዚህ ብዙ ነገሮችን ሃይማኖታዊ ጉዳዩ ብቻ ሳይሆን ይሄ ሰባዊም ነገሮች ከተው ጋር በርካታ ነገሮች አሉ በርካታ የሚያስተምሩ ነገሮች አሉ በርካታ ነገሮች አሉ እንደዛ ከአለም ህዝብ ጋር ኖረ መጣ ከሀገረ ህዝብ ጋር እንዴት ነው ማትኖረው በትክክል አለም ጋር ደ ቱርኩ ጋር ተግባብተ ቆይተ መጣ እዛ ቱኒዚያው ጋር ቆይተ ሳውዲ አረቢያው ጋር ቆይተ ከመናም ከሁሉ ከአለም ህዝብ ጋር ቆይተ ከሀገረ ልጅ አብሮ ከተወለደው አብሮ ካደገው ጋር እንዴት ተግባብታት አንዱ እንደውም አሁን ማነሳው ጥያቄም ያው ከዚህ ጋር በተያያዘ ነው ማለት በእስልምና ሃይማኖቱ ላይ ብቻ ሳይሆን አጠቃላይ በኢትዮጵያ አብዛኛው ህብረተሰብ በክርስትናውም አማኝ ነው ይባላል ሃይማኖተኛ ነው ይባላል በተለያየ መንገድ ለረጅም አመታት ይዞት መጥቷል በብዙ ነገር ከሃይማኖት ጋር የተሳሰረ ነው አሁን ያለው ደግሞ ወቅታዊ ሁኔታ ላይ መንጨካከኖች አሉ ወንድም ከወንድሙ ጋር ሁሉም ያ ወንድማማች ነው መጨካከኖች አሉና ሃይማኖተኛና ይሄ መጨካከን ደግሞ አብሮ አይሄድም በጣም ይጣረሳል አይደለም ከሃይማኖተኛ ይሄ የሰው ሞራል ካለው ሰው ራሱ የማይጠበቁ ነገሮችን እየተፈጸሙ ነው ያሉትና ለዚህ ከዚህ ጋር ተያይዞ ለዚህ ምክንያቱ ምንድነው ተላለህ በዚህ ላይ ያለህ እይታ ምንድነው በጣም አሳሳቢውም አጀንዳ እሱ ነው እንዴት ትላልቅ ሃይማኖቶች ባሉበት ሀገር ላይ ሰላም ይጠፋል በቀደም ነቢ ካንዶር በፊት ኢንተርኮንቲኔንታል ሆቴል ላይ አንድ ሚቲንግ ነበረ የሁለት ትላልቅ ሃይማኖቶች እስልምናና የኦርቶዶክስ አማራሮች ነበር ለመሰብሰብ የተሞከረው እነ ዳንኤል ክብረትና መሰል ወንድሞች አሉ ከኛም ደግሞ እኔ ኡስታዝ አቦክር መሰሎቻችን ተሰብስበን ሚቲንግ ያረግን ነበር የሚቲንጉ አጀንዳ አንተ ያነሳው ዲት እስልምና ክርስትና ባለበት እነዚህ ትላልቅ ሃይማኖቶች ባሉበት ሀገር ላይ ዲት ሰላም ይጠፋል ወን እኛ በትክክል ስራችን ብንሰራ የሰላም ሚኒስትር ያስፈልገናል ወይ የደህንነት ቢሮ ያስፈልገናል ወይ ኮሌሎቹም ነገሮች ላይስፈልጉም ይችላል ያስፈልጉም ይችላል ተጨባጭ እኛ የቤት ስራችን አልሰራንም ማለት ይገባባ አሁን አዋሳ ላይ በለው ሌላ ቦታ ላይ የሆነ ሜስ ሲደርስ ቀድመን መገኘት ይገባናል ሙስሊሙን ተውም ይለውኛልን ክርስቲያን ተውም ይሉት እነሱ ይሆናል በሁለት ትላልቅ ሀገር ሃይማኖቶች ያለች ኢትዮጵያ ለሰላም አንታታለች ዘ ፓራዶክስ አስርቱ ዛዛት ጋር ብትት አትግደል ነው አንዱ አይደለም ቁርአን ጋር አስርቱ አደራዎች ንዛዚዎች ሚላል ነፍስን እንዳታጠፉ ነው ሚላል አንዲት ነፍስ ያጠፋ ሰው የቁርአን መመሪያ ነው የሰው ልጅ ባጠቃላይ እንደገደለ ይቆጠራል እንዳጠፋ ይቆጠራል አንዲት ነፍስ ያው ያደረገ የአዳም ልጅ ሁሉ ያው እንዳደረገ ይቆጠራል እንዴ አይነት መመሪያ ይዘው እንቆቅልሽ ነው ማለት ሌላ ወጭስ ከኛ ወጭ የመጣ ሰው የለም የለም እኛውን እኛውን ያለ እኛውንና እኔ የሚመስለኝ የእምነት አመራሮች የቤት ስራቸውን አልሰሩ በትክክል አደረሰማሩትም ሶሳይቲውን አለም የሚያስተምሩት ሌላው እንዲገፋ አድርገው ነው ማለት ነው ሚሊታንት እንዲሆን ገፊ እንዲሆን ተንኳሽ እንዲሆን ያደረግነው ነው ማለት ነው አስተምሮታችን ዙሩ መፈተሽ መቻል አለበት ርግጥ ነው ባለፈው ስርዓቶች ውስጥ ብዙ መድረኮች ላይ እናገራለሁ የነበረው የፖለቲካል ቅኝት የሃይማኖት ሰዎች ተደማጭነታቸውን እንዲያጡ ተደርጓል ግልጽ ነው የሃይማኖት መሪዎችን ከሆነ ነገር ጋር በማያያዝ ወይ የሆነ ነገር አክራሪ አሸባሪ ምናምን ይያል ሶሳይቲው እንደይሰማቸው ዛሬ ወጣው ተው ሲሉ አዳማጭ ይላል ምናልባት አዲሱ አመራር እየሰራ ያለው የሃይማኖት መሪዎችን ከፍ ማድረግ አገሪቱ ተቆጭ እንዲኖራት የማድረግ አካሄድ እየተሄደ ነው ምናልባት ይሄም የፈጠረው አለ ፖለቲካል ጣልቃ ገብነት የፈጠረው ክፍተት አለ የሃይማኖት መሪ አባት ነው ጳጳሶች ሸኾች መከበር አለባቸው ያኔ ነው ህዝብ የሚያዳምጣቸው ራሱ ደግሞ የሃይማኖት መምህራኖች ለነዋይ የማደር ፕሮብለም አለ ለራሳቸው የመኖር ፕሮብለም አለ ለሶሳይቲ የመንግስት ተታለባቸው
ይሄ የፈጠረው ክፍተት እንዳለ ይስማኛል። አዎ በተለይ ከዚህ ከመሪዎች ጋር በተያያዘ ማለት እንዳልኩ አሁን ከፖለቲካው ጋር ከተለያዩ ጉዳዮች ጋር ተገናኝቶ የተፈጠሩ ነገሮችም ይኖራሉ። ግን ምን ያህል ዋጋ አለው የመሪዎች ጉዳይ ማለት አሁን ህዝቡ ራሱ ከመሪዎች ጋር ባለው ግንኙነት እንደ ምግብ ነው አይደለ? መሪዎች ማስተላለፊያ ናቸው፣ ሳህን ናቸው ማለት የፈጣሪን ቃል የሚናገሩ ማስተላለፊያ ናቸውና እነሱ መልካም ከሆኑ እንደ ሳህን ከሆኑ እንግዲህ ሳህኑ ንጹህ ከሆነ ህዝቡም የህዝቡ ጋር የሚደርሰው ነገር ምግቡ በደስታ ይመገባል፣ ሰው የፈጣሪን ቃል በደስታ ይቀበላል። ነገር ግን ማቅረቢያ ሳህኑ ወይም ደግሞ መምህሩ የቆሸሸ ከሆነና ንጹህ ካልሆነ ሰው ያንን ነገር ወይ ተገዶ ነው የሚበላው ወይ ደግሞ ተመግቦ ከቆየ በኋላ ወይ ይተፋል ወይም ደግሞ ላይበላውም ይችላል። እንደዛ ነው የሚሆነውና ምን ያክል ዋጋ አለው አሁን ያለው ሁኔታ ከዚህ ጋር በተያያዘ ከመሪዎቻችን ጋር በተያያዘ ከግብረ ገብነት ጋር በተያያዘ ያለ አቋም አንተ ያልከው ነው። ህዝብ ከመትናገረው በላይ መትተገብረው ነው የሚመለከተው። walk the talk ነው የሚሉት። እዚህ የሃይማኖት ምራን አንድ እንደምሳሌ የሚተከሳል ያው እንደ ጨዋታ ጫለል አርግለ አንድ መምህር አስተማሩ ያው ለቸገረው ሰው ክረምት መጥቷል ትርፍ ልብሶቻችሁን ስጡ ጋቢዎቻችሁን ስጡ ምናን ብለው ጥሪ ያደረጉ። አጋጣሚ ከስብከቱ ላይ የታደመች አንዷ ባለቤታቸው ነች። ቀድማ ወደ ቤት ተመልሳለች ቤት ምግብ ማዘጋጀት ስላለባት። ስትመለስ ያው ስብከቱን ሰምታ ስለነበረ ቤት ገባችና ሶስት የባሏ ጋቢዎች አሉ ትርፍ ልብሶች እሱን አወጣችና መንገር ላይ ቆመ ደሃ ፈልጋ ሰጣው ተመለሰች። ከዛ እርሳቸው ከዛ ከስብከቱ ቆይቶ ቤት መጡና እስኪ ያንኛውን አምጪው ልቀይረው አሏት። እሷ ደግሞ የርሶውን አስተምሮት ሰምቼኔማ ለምስኪን ሰጠው ታልቻቸው። እርሳቸው ያሉት ነው የሚገርመው እኔ እኮ ያልኩ ሌሎችን ስጡ እንጂ እኔም ብያለሁ እንዴ ብለዋል ይባላል። ሳምታይምስ እምንናገረው ማንኖር አስተማሪዎች ቄሶች ሸኾች ካለነ ትውልድ መቅረጻችን የሃይማኖት አባት መደመጥ በሚችልበት ቁመና ላይ ራሱን ማስቀመጥ ሚናገሩትን መኖር መኖር ሲጀምር ሶሳይቲ ያከብረዋል ይፈራዋል። ነብዩ መሐመድ በአንድ ቦታ ላይ ሰዎች እርቧቸዋል ይሳቸው ደቀ መዛሙርቶች ጉድጓድ እየቆፈሩ መጣና አንዱ ሆዱ ላይ ድንጋይ አስሯል በጣም ረቦት እና ገለጠና ሳይያቸው ራበኝ አላቸው። እርሳቸው ልብሳቸውን ሲገልጹ ሁለት ድንጋይ አሳቸው አስረዋል። እሺ መሪ ሊደር ተራምዶ ነው የሚያሳየው። የሃይማኖት መሪ በጣም ፈሪ መሆኑ ሲታወቅ ታማኝ መሆኑ ሲታወቅ ተከታይ ያንን ፉት ስቴፕ መከተል ይጀምራል። ጠቅላይ ሚኒስትሩ እኮ ችግኝ ስለተከለው አይደል እንዴ 360 ሚሊዮን ችግኝ ወጣን የተከለ ጭቃነክተው ስላሳዩን ጭቃነክተን እኛም አሳየናቸው። መሪ ሊደር አንድ ስቴፕ ሲራመድ ተከታይ ማብሮት የመራመድ ባህል አለና የሃይማኖት መምህራኖች አስተማሪዎች ራሳቸው ሚኖሩት ሲናገሩት ውስጥ የመስረጽ አቅም አለ። አዎ ከዚሁ ጋር አንተም መምህር ነህና በተለያዩ መንገዶች ታስተምራለህ የተለያዩ መንገዶችም አሉ። በጣም ጥሩ መምህራኖች በየትኛው ሃይማኖት ላይ እንዳሉ ሆነው ጥሩ ስልትን የሚጠቀሙ ማለት ይሄ መጀመሪያ ስብዕናውን ይዘው ማለት ነው ስብዕናውን ይዘው ከዛ የማስተማሩ መንገድ ጋር ደግሞ ስንመጣ ጥሩ ስልትን የሚጠቀሙ አሉ። እንዲሁም ደግሞ ብዙ ቦታ ላይ ደግሞ ይሄ ቴረር ማለት ማስጨነቅ ቁጣ ማስፈራራት ማለት ወየውላችሁ ስለገነት ሳይሆን ወይ ስለገሃነም ስለ መልካም ነገር ሳይሆን ማለት መልካም ነገሩን ከማመዘኑ በላይ የክፋቱ ሰው ፈርቶ እንትን እንዲል ፈጣሪ በራሱ መልካም ነው የነጻ ፍቃድ ነው አይደለ? ግን እዚህ ጋር ደግሞ በጭንቀት ሰው ፈርቶ እንዲመጣ ለማድረግ የሚሄዱ መምህራኖች አሉና ከዚህ ጋር በተያያዘ አንተ የምትጠቀሙ ስልት ምን አይነት ነው? ጥሩስ ምትለው የትኛው ነው? የሰው ልጅ ትዛዛትን ጫናን አይወድ በባህሪ የሰው ልጅ ሎጂካል አፕሮች ለዘብተኛ አቀራረብን ይወዳል። የታላቁ መጽሐፍ ቁርአን ላይ ስትገባ ሙሴን አላህ ወደ ፈርዖን ሲልከው አንድ ቃል ብሎታል። በአረቢክ ተርሙ ቢዩቲፉል ነው። ለዘብ ያለን ቃል ተናገረው
ሊገሰጽ ዘንድ ይከጀላል እና ይለዋል ምነው ፈርዖን he's a great leader ስንት ሺህ ሰራዊት ያለው ነው ትልቅ እንትን ነው አምባገነን መንግስት ነው ስታናገረው ስሜቱን ሳይሆን አእምሮን ቀስ አርጋ አዋዝታ አናገረው ይሄን አፕሮችዋ ተጠቀም አንተ ነህ ጥፋተኛ ብሏቸዋል ቁርአን ውስጥ ይሄ አፕሮች that matters is so ነው ገብቷል አቀራረብ ናቸው ወሳኞቹና ይሄን የቁርአን ፈለግ በመከተል እኔ በማደረጋቸው አስተምሮቶች ውስጥ ለዘብተኝነትን ሎጂካል አፕሮችን መርጣለሁ ትናንትና አንድ ቤት ላይ ነበርኩ አጋጣሚ በቀደም እና ያው ሰፊ ማህበረሰብ ተሰብስበዋልና አጋጣሚ ሰውዬው ጫት መቃም ፈልገዋልና ኡስታዝ ስለዚህ ነገር ምን ትላለህ አሉኝ አሁን ይቀርብኩላችሁ ይበቃ ላይ በቃም አይደለም ጫቱ ይቻላል አይቻልም حرام ነው እና የሚባል እንደዛ አላልኳቸው ከጤንነት አንጻር ያለውን የጫት ጉዳት ነገርኳቸው ግዜን ከማጣጣል አንጻር ያለውን ጉዳት ነገርኳቸው ወጣትነትን ከመብላት አንጻር ያለውን ጉዳት ተቀስኩላቸው ኮንቪንስድ ሆኑ ሰውዬው ሲ ታም ኮንቪንስድ ሆኑና ለሰው ልጅ ይሄ ጤንነት ግን ይጎዳዋል ይሄ ግዜን ይጎዳዋል አሁን ቁጭ ብለ ስትቀምጣጣፋው ግዜ በኢኮኖሚክስ ቋንቋ ኦፖርቹኒቲ ኮስት ነው የሚባል ብትሰራ ኖሮ ምታገኝበት ብር አለ ይሄም እንደ negative ነው የሚታይ በኢኮኖሚክስ ቋንቋ ታቀባለህና ከህይወቱ ጋር በማቀራረብ አፕሮች ማተር ያደርጋል በጣም አንድ ንጉስ ይባላል አንድ ጨዋታ ለታለለ እሺ በህልሙ አንድን ህልም ያያል ያየው ህልም ሙሉ ጥርሶቹ ሲረግፍ ነው እና ህልም ፈች ጠራ ከጠራ በኋላ ጠየቀው ምንድን ነው ያየሁት አለ ህልሙ ሲተረጎም ቤተሰባቸው ያልቃል እርሳቸውም ያልቃሉ አብረው ይሞታሉ ማለት ነው ቆይተው ተከተለው ይሞታሉ ማለት ነው። እሺ። እና አንዱ ህልም ፈች መጣና ኦ ንጉስ ወይ እውነተኛ ታሪክ ነው። ሜድሊስት ላይ ተከሰተ። በቃ ቤተሰቦ ሊያልቁ ነው እርሶ መዘወድ ያልቅ ይሞታሉ አላችሁ። ተበሳጩ እንዲገደል ወሰኑ። በጣም ተበሳጩ። ሌላ ህልም ፈች ጥሩልኛ። ያ አፕሮች የሚችል ነበር። መጣና ህልሙን እንደሰማ ኦ ንጉስ አይድሚው መርዘም አላችሁ። እንዴት አሉት? ቤተሰቦን ሁሉ ቀብረው ቤተዘመዱን ሁሉ ቀብረው ሁሉን ጨርሰው ኖርሶራ የሚከተሏቸዋል he was very happy ሽልማት አቀረበለት ሁለቱም እውነት ናቸው ተመሳሳይ ትርጓሜ ነው ያላቸው but the approach that matters ገብቷል እንገርምና እና በሰበካዎቻችን ላይ በፖለቲካል አፕሮቻችን ላይ ከሚሊታንት ይልቅ ሰውን ኮንቪንስ የማድረግ የሰው ልጅ በዚህ ይረታል በሎጂክ ይረታል ከማንነቱ ጋር ያይዘስት ነገረው ከጥቅም ጉዳቱ ጋር ያይዘስት ነገረው የሰው ልጅ አክሰፕት የማድረግ ቴንደንሲ አለውና ይሄን አፕሮች መጠቀም እንደ የህይወት ዘይቤ አድርጌ ወስደዋለሁ ከዛ ውጪ ምን ነግራቸው ነገር ዝም ብሎ አይዲዮሎጂካል ባይሆን ሰማይ ላይ ሚንሳፈፉ ባይሆን ጥሩ ናቸው ወደ ምድር ወርደው ህይወት ሊሆኑት የሚችሉት ነገር ወጡ ዛሬ ሊተገብራቸው የሚችል ነገር እነዚህ በጣም ዋጋ አላቸው በጣም ጥሩ ቆይታው ፍሬያማ ቆይታ ነው ያደረግን ያለነው እስቲ ወደ ፈታኝ ሳጥናችን ጥያቄ እንጣ ኦኬ ስንት ቁጥር አንድ ምክንያት አንደኝነት ደስ ይለኛል አንደኝነት ነው በየትኛው ጉዳይ ላይ አዎ ነው ከፈተና ሳጥን እ ከፈተና ያው ተመርጧል አሁን አንድ ቁጥር አሁን አልፏል እሺ ያው ከዚሁ ጋር የተያዘ ጉዳይ እንዳጋጣሚ ያው ስሙም ፈታኝ ነው ያው ምን ጊዜም መምህር ካለ ያው ተማሪዎቹን ያስተምራል አንዳንዴ መምህር የተማሪዎቹን ጥያቄዎች ሁሉንም ሊመልስ ይችላል ወይም ደግሞ ማይመልሳቸው ምክንያቱም እሱም በየጊዜው ወደ ማወቁ ጉዳይ ላይ ስለሆነ የሚሄደው በየጊዜው እያሳደገ ስለሆነ የሚሄደው ዕውቀቱን አንዳንዴ ክፍተቶች ይኖራሉ ወይም ደግሞ በጣም ፈታኝ ጥያቄዎች ሊነሱ ይችላሉ ሃይማኖታዊ ሲሆን ደግሞ በጣም አወዛጋቢ ነገሮችም ሊነሱ ይችላሉ እና አንተ በምታስተምርበት ወቅት ላይ ሚገርም ወይም ደግሞ በጣም ካንተ ከአይምሮህ በላይ የሆነ ጥያቄ ተነስቶብህ አያውቅም ወይ በጣም ይገጥማል በጣም ይገጥማል ሚገርምህ እኔ በማስተምርባቸው ታይም ያስጨንቃል አይደለ በጣም ያስጨንቃል ግን አንድ መነጽር ካለ ያስጨንቀህ በእስልምና ተውፊቶች ውስጥ ተጠይቀው አላቅም ያሉ ሰዎች ትልቅ አዋቂዎች ናቸው ማለት ማለት አለ if you don't know something
አይ ዶንት ኖ ማለት ትልቅነት ነው አለማወቅን ስላወቅ ማለት ያንን አጀል ለዘኔ ሰፊቱ ፊቶች አሉ ተላይ ታልክ ፈጣሪን የሚፈሩ ሰዎችና እቺ እንደ ቋሚ ተርም ነች በሃይማኖት አስተማሪዎች ውስጥ ብዙ ጊዜ ባን ተገብራትም if you don't know something ለዛም እኮ ያስተማርከው ነው ለልጅ አላቀም ሲ ወደፊት መምህር ሊሆን ነው እሱ ማቀው ነገር ያላቀም ማለት ነው ያስተማረው እየተማረ ነው so the best opportunity ማታቀውን ብቻ ሳይሆን መታስተምረው ማታቀውን ነገር አላቀም ማለት ነው ያስተማርከው ካንተው ነው ተቆጥቁቶ የሚያድገው እና ምን ይላሉ መምህራኖች እኛ የኡቀትን 1/3 ይዘን ወደ ተማሪዎች ወጣን 2/3ውን ከነሱ ጋር አገኘ ነው ይላል ሲጠይቁ ሪሰርች ተመለሰስ ተሰራ እኔ ማደረገው እሱ ነው ያስተማርኩ ጥያቄዎች ካሉ ጽፋቸውና ሪሰርች ሰራል ወይም ግዜ ሰጡኝ ይላል ግዜ ሰጡኛል ሪሰርች ሰራ በጣም ነው የምጽፈው ነው ራሴ መልሱን ሰጣቸዋል እዛ ቦታ ላይ ግን ነው እንዴ መስለኛል ብዬ ባለኝ ግንዛቤ ሰጠና ገን ለበለጠ መረጃ እስኪ ዊል ሲ እና ጥያቄዎች አስተነግጥልኝ መታስተውሰው አለ ለየት ያለ ጥያቄው የተጠየቀ ጥያቄ መታስተውሰው አው ከባባር ጥያቄዎች ይገጥማል በጣም ከባባር ጥያቄዎች ይገጥማል እኔ በጣም ከገረመኝ ጥያቄዎች ውስጥ አሉ አንዱ ወንድ ነበር ከዛ ወደ ሴት ጾታ ተቀየረ ያው ዩሮፕ ላይ ታካለ አሜሪካ ውስጥ እነዚህ ነገሮች አሉ ከዛ በኋላ ይሰው ወደ እስልምና ገባ ግልጽ ነው ማን እንበለው እንዴት ትሪት እናደርገው በወንድኛ ነው በሴተኛ ነው so challenge እስካሁን መልስ አላገኘሁለትም ለራሴ so እንትስተውን ያው ከተለያየ ዓለም ነው ጥያቄዎች የሚመጡል ዩሮፕ ጋር ይመጣላ አሜሪካ ውስጥ ስላለ ቢዝነስ ደውሎ ይጠይቃል ስለተያዩ አጀንዳዎች ይመጡላልና ግን መልስም ይፈልግ ጥያቄ መልስም ይፈልግ ጥያቄ ነው ሪልም ደግሞ አሞት ነው የሚጠይቀ ቤት ሊገዛ ነው የሆነ ነገር ገጥሞታል የሆነ ኢቨንቶች አሉ ከጋብቻ ጋር ተያይዞ ከላይፍ ጋር ተያይዞ ከልጆች ጋር ከውርስ ጋር ተያይዞ ብዙ ቻሌንጅ ጥያቄዎች ይመጡላልና መምህር ከሆንክ ማታቃቸው አንድ ሻንት ጥያቄዎች አሉ ለዚህ ቁልፉ ምንድነው ማታቀው no i don't know this research search ነግራለሁ አንዳንዴ ሪሰርች ታይምም ከሌለ ደውዬ ከኔ ተሻላም በበዋል መለውን ሰው ክሮስ ቼክ አረጋለሁ በቀጥታ እንዴት ተብያለሁ ዓለም ስልክ ቀጥታ ሰጣዋለሁ ለዛስ እስኪ እንትና እንደውልለት መምህር ስትሆን አሁን ችግሩ መሰለህ በፖለቲካው ምህዳርና በሃይማኖት ምህዳርና ሁሉም አዋቂ ነው ሁሉም አናሊስት ነው እዚህ ቦታ ላይ ያላቅ በትልቁ ኢትዮጵያ ሰላም ትሆናለች አንድ ትልቅ ስኮላር ምን ይላል አላዋቂዎች ጸጥ ቢሉ ልዩነት ይጠፋ ነበር ይላል አሁን እኮ ያላዋቂዎች ድንፋታ ነው የፖለቲካል ምህዳሩንም ያወቀው ያለው ሁሉም አናሊስት ነው ሁሉም ተቺ ነው አንድ ደግሞ የፌስቡክ አለ ሁሉም ጻፊ ነው ታውቃለህ ማንነቱ አይታወቅ ድሮ መጽሐፍ የሚያሳትሙ ሰዎች ደረጃቸው ታቆ ጻፍትነታቸው ተመስክሮ ነው መጽሐፍ አሁን በቃ መርቀን ሲል አንድ ጽሁፍ ይለቃል ያ ጽሁፍ ሶሳይቲን ያውድም ኢዳዝን ኬር እና አላውቅም ያው ማሁን ወደ ኢትዮጵያችን ፖለቲካ መመለስ ያለብን ቁልፍ ነገር ይመስለኛል I don't know this. No. Well, I mean, politics you should not go to even agba. Millil ma, sele beher giba, tentno yinegra. Sele haymanot giba, su no unem tentani sechu. Inde zainet negeroch igetmohal, gin inde qonjo yastemrot medrek aregiachu no malfe. አዎ በጣም ጥሩ እንግዲህ ጥሩ እይታ ነው ጥሩ መልስ ነው ያው ላብዛኛው ሰው የሚያስተምርም ነው ብዬ አስባለሁ። ወደ ህገ አቮካዶ እስቲ እንምጣ እንግዲህ በሆነ ወቅት ላይ ዳዋ ስታደርግ ወይም ስታስተምር ስለ ህገ አቮካዶ ያነሳው ነገር ነበር እስቲ ለተመርካቾቻችን ምንድነው የሚለየው ያው እኔ ታሪኮችም አሉት ታሪኮች አሉት ከሃይማኖት መምህርነት ጎን ለጎን አካዳሚክ እንትኖችም አሉኝ ዲፕሎማ የማኔጅመንት በቢዝነስ ማኔጅመንት ላይ ነው ዲግሪ ኦርጋናይዜሽናል ማኔጅመንት ላይ ነው ማስተር ደግሞ ትራንስፎርሜሽን ሊደርሺፕ ኤንድ ቼንጅ ላይ ነው ከዛውጭ ብዙ እንትኖችም አሉኝ የፕሮጀክት ማኔጀር የአሜሪካን ኦርጋናይዜሽን ሜምበር ነኝ እንዴ እና በጎን ስልጠናዎችን ሰጣለን የሊደርሺፕ ትሬኒንጎችን የፐርሰናል ዴቨሎፕመንት ትሬኒንጎችን ሰጣለን ከዛ ውስጥ አንዱ ከምናስተምርበት ውስጥ ማለት በቀደም ከቀናት በፊት አንድ ፕሮግራም ነበረ መዘጋጃ ቲያትር ላይና ፕሮግራሙ ሀገር የሚል ፕሮግራም ነው ትልቅ ፕሮግራም ነው በየወሩ የሚደረግ ፕሮግራም ይዚ ወር ፕሮግራሙ የነበረ እናትና ሀገር የሚል ነው
ቆንጆ ፕሮግራም እዛ ላይ ህጋቡ ካዱን አቀርባለሁ ወደ ስዊት እንደረደርኩለ ነው ህጋቡ ካዱ ለውጥ ሂደት ነው የሚለውን ለማሳየት የተጠቀምኩበት ነው ብዙ ጊዜ አሁን አገራችን ተለውጣለች ሰው በአመት ውስጥ ያለቀች ኢትዮጵያን ይፈልጋል ጉዞዋ የተጠናቀቀላት ኢትዮጵያን ይመኛል እሱ ሊሆን አይችልም ለውጥ ሂደት ነው ህጋቡ ካዱ እሱን ነው የሚያሳየው ታሪኩን ያገኘሁት የአንድ ማኔጅመንት ሙህር ለመጻፉ መግቤ ተጠቀመው ታሪክ ነው ታሪኩን ልንገር ያው ለተመልካቾቻችን ግለሰቡ የሚለው ምንድነው ሁሌም ቤት ላይ ከባለቤቴ ጋር ሰላጣ ምን አመመገብ ልምዳችን ነው ታሪያን ዴ ከሰራ ሁሌም ስነውጣ እሷን ብታዘጋጅ ዛሬ ነው ተሎጣውና እጄ ሰላጣውን አዘጋጀው ሰላጣውን እንደማጣፈጫ ምን ተጠቀመው አቮካዶ ቆራርጠን እናደርግበታለን እና የሰላጣው ቴስት ሳይታወቅን እንጆይ አድርገን እንመገበዋለን ተመለስ ሰላጣውን አዘጋጀው ቲማቲም ሁሉን አረኩና ምን ቀረኝ አቮካዶ ቀረኝ አወጣው ፍሪጅ አቮካዶ ለመቁረጥ ቢላ ቀረብኩ ሞከርኩት ወይ ፍንክች ሌላ ቢላ ቀየርኩ ሞከርኩት ተመሳሳይ ውጤት እንዴህንማ ሳልቆርጠው ሷል ተመጣደ የሰጋ መፍጫ ሜሽናል እዛው ስከተ ሞከርኩት ሊቆርጠው አልቻለ በዛ ድካም ውስጥ ላብላብ ይያለ ባለቤት ይመጣች ሰላጣ ሬዲ ነው እንደው ሰርፕራይዝ አለች ደስ ብሏት አቮካዶ ይታላለች ይኸውልሽ አቮካዶ ጋማ እየታገልኩ ነው የመጣሽ እስኪ አሳየኝ አየች ባለቤት ያነሳችውና ይሄ አቮካዶ እኮ በጣም ጥሬ ነው አይቆረጥ ተግባባ አቮካዶ ይቆረጥ ዘንድ የብስለት እርከኑን መጨረስ መቻል አለበት መብሰል አለበት እና ሁሉም ነገር የብስለት እንት ስቴፕ አለው ከብቷል ኢትዮጵያ ዲሞክራሲዋ የሚረጋገጥበት ሰላማዋ የሚሰፍንበት ኢኮኖሚክ ፋይናንሻል ፍሪደማችን እናረጋግጥበት ሂደት አለው ማመት ውስጥ ልትቋጫችሁ ለዛ ተብሎ ቼንጅ ዲቨሎፕስ ዴይሊ ኖት ኤን ኤዴ እንላለን ለውጥ በየቀኑ የሚያድግ ነገር እንጂ ባንድ ቀን ተጠናቆም ያልቀለውጥ የለም ዝም ብሎ አይወርድም እኔ ላንድ አክቲቪስቶችም ያልኳቸው እሱ ነው ኢትዮጵያ በአመት ውስጥ ምን ማለት ኢትዮጵያ ማየት ከፈለክ በአመት ውስጥ ዲግሪ ጭና ሳይየን ያልኩት 4 አመት መማር አለበት ለሌላውም አክቲቪስት ይሄን ያልኳት በአመት ውስጥ ሰላማ ይዘፈነ ቁርሹ የብሄር ቁርሹ የበረደ ኢኮኖሚያዊ ነጻነት የተረጋገጠ ኢትዮጵያ የምትመኝ ከሆነ በወሩስ ልጆልሽ አሳይን ያልኩት 9 ወር ማርገዝ አለባት ቼንጅ ለውጥ ሂደት ነው ህጋቡ ካዱ ምን ነው የሚያሳየው ከዚህ ነው የተነሳው ህጋቡ ካዱ ለውጥ ቼንጅ ዲቨሎፕ ስቴት ይያደገ ነው የሚሄደው አሁን ጥሩ ነው የሆነ ነገሩን ተፈታውለ የሆነ ነገሩ ይፈታል ለአመታት እንግዲህ ምናልባት ባለፉት 27 አመታት ያለፈንባቸው የፖለቲካ ትርክቶች አሉ እዛ ጋር ተወጣጥሮ የነበረ ነገር እየተነፈሰ ነው ስለዚህ ለውጥ መርጋቱ መረጋጋቱ ስቴፑን ተበቆ የሚመጣ ነው የሚሆነውና እዛው መድረክ ላይ ያቀረብኩት ይሄን ነው ለውጥ ዲቨሎፕ ስቴት በየቀኑ ያድጋል ያየን ነው ችግሮች ይኖራሉ ችግሮች ራሱ እዛው መድረክ ያቀረብኩት ችግሮቹ ኢንዲኬተርስ ኦፍ ቼንጅ ናቸው የለውጥ ማሳያ ናቸው እየተለወጠ ነው ማለት እኮ ነው ቀለይ መርካቶ ገባ ጫጫታ ውከት ግፊያት ያለ አይ መርካቶ ብሎ ግጣሚው ቆንጆ አሳምሮ ገልጾልና ዚጮቱ ዚግፊያው ዚረብሻው መርካቶ የታወከ ሜዳ ነው አርስት ገባ ያ ሁከት ግን ለውጣው ይሁከት ነው ያ ረብሻ ግን እድገት አገረብሻ ነው እሺ አገር እየተለወጠች ነው ሚሊዮኖች እየተገላበጡ ነው ኢምፖርት ኤክስፖርት እየተደረገ ነው እየገባ ነው እየወጣ ነው ካልደፈረሰ አይጠራም አይነት ኢቭን ኢንዲኬተሮች ናቸው አሁን መርካቶ ነው ጨበረ እንዳካይላል ከስራም ከፊት ኑር ያለ ወደ መርካቶን በሚሽት የመግባት እድል አጋጥሞኛል በጣም ያስፈራ ቦታ ማለት መርካቶን በሚሽት ማየት የተወረረ ከተማ ነው ይመስል ጸጥ ያ ጸጥታ ግን እድገት አይደለም ያ ሰላም ግን ብልጽግና አይደለም የቀኑ ሁከትና ረብሻ ደግሞ ውድመት አይደለም ቀኑ እድገት ምሽቱ ደግሞ ረፍት ነው ነበር አንዳንድ ሁከቶች ለውጥ ስለመኖሩ አመላካቾች ናቸው እየተለወጠን ያደግን ነው ማለት ነው እና አንዳንድ ሁሉም ሁከቶችን ለውጥም እናይበት መንጽር መስተካከል አለበት አቲቲዩዳችን መቃኘት አለበት አቲቲዩድ ዲተርማይንስ አልቲቲዩድ እንለዋለን የእይታ መስተካከል መተውጣበትን ከፍታ ሲወስነዋል
አገር እየተለወጠ መርካቶ ውስጥ ገብቶ ረብሻ ነው አገር ተበጥብጧል ካለ ችግር ነው ማለት ነው። እየታወለ ይገብቷል አገር ያደገች ነው እየተለወጠች ነው ታምቆ የነበሩ ስሜቶች እየተነፈሱ ነው። በኮንፍሊክት ማኔጅመንት ሳይንስ ላይ አንድ መጽሐፍ ላይ በጣም ይገርመኛል ጻፊው ምን ይላል ኮንፍሊክት ሳምታይምስ ኦርጋናይዜሽን ላይ ያስፈልጋል ይላል። የሆነ ነውጥ መፈጠር ለምን ሲባል የታፈኑ ስሜቶች አሉ መቋሰሎች አሉ ዘበኛው የሆነ ኩርፍ ያለው ፕሮዳክሽን ማናጀሩ የሆነ ቅሬታ አለው ሴክሬታሪዋ የሆነ ስሜት አላት ታምቆ የሆነ ታይም ወጥቶ ጠረጴዛ ላይ ተጨቃጭቀው ምናምን ካልተፈታ የታመቁ ስሜቶች ድርጅቱን ወደፊት ያራምድ ተግባባ ወደፊት ማራመድ አይችልምና እነዚህ ነገሮች የግድ ወሳኞች ናቸው። እና አንዳንድ ነውጦች ህጋ ቦካዶም ስንል እሱ ነው ለውጥ ሂደት ነው በአመት ውስጥ እዚህን ያህል ደርሰናል ወደፊት እንራመዳለን። በዛ ሂደት የሚማሩበት ነገርም ይኖራል በርካታ ነገር ምክንያቱም በአንዴ ሲወር ራያዙ ላይ ከባድ ሊሆንም ይችላል አይደል ያስደነግጣል በአንዴ ለውጡ ሲመጣ እሺ ከሰባዊነት ጋር በተያያዘ ሌላውን ውጪ የማድረግ ነገር አለ ይስተዋላልና ከዚህ ጋር በተያያዘ አንተ እይታ ምንድነው? በሃይማኖት መምህራኖችን በኩል ሊሆን ይችላል ሀገር ነው የሚቀድመው አይደለ? ከሃይማኖትም ከምንም በላይ ሀገር ስትኖር ነው ከዛ በኋላ ሃይማኖታዊ ፍርአቶችን መከወኛ ቦታዎች ሰላም የሚሆኑት ሀገር ስትኖር ነውና ከዚህ ጋር በተያያዘ ያለህን እይታ አዳም የሚባል አባት አለን ነው እንደማማቾች ነን እሺ ምድር ላይ ስትኖር ለሁሉም የምትመች ሰው መሆን አለበት ስነ ምግባር እኮ ነው እምነትህንም የሚያሳብቀው ማንነትህን የሚጠቁመው አግላይነት ለሃይማኖት አይጠቅም ለሀገር አይጠቅም ለእምነት ተቋማት ራስ አይጠቅማቸው አቃፊነት በጣም ወሳኝነት አለ ሰው የሚያምነው አመለካከት ሊኖር ይችላል ከሱ ጋር እንዴት ትኖራለህ ደግሞ ሃይማኖት ያስቀምጣል መርሃል ከሱ ጋር ተግባብተም ትኖርበት ማልኮም ኤክስ ከኔ ወጥን እኛ እንበል ይላል ያኔ እኛ ያሉ ሲያስቸግሩት ነጩ እኛ እንበል አጠቃላይ እንሆን እንደ አሜሪካ እና ወራ ሚል አቋም ነበርውና አንድ ተርም አለችው ኢቨን ይላል አይን ይላል በዊ ሪፕሌስ እናረጋት ይላል አይ እኔ የምትለው ዊ እኛ በሚል ስንተካት ኢቨን ኢልነስ ቢካምስ ዌልነስ ይላል ገብቷል ኢልነስ ህመም በሽታ ነው አይ ኤል ኤል ኤን ኢ ዳብል ኤስ ነው አሁን አይን አንሳና ዊ በሚል ተካት wellness የተሻለ ነው የተሻለ ደግ ነገር የተመቸ ነገር ምቾት ድልሆት የፊደል ለውጦች ተአምራዊ ለውጦችን ያመጣሉና በሁሉም ፓርት ላይ እኛ ወደሚል ብንመጣ አንድ ጋዜጠኛ ጋር ቀርቤ ነበርና እንዳንተው ራሳቸውን አስተዋውቀዋል ከጓደኛዬ ጋር የነበረ የቀረብነውና አይኔ ራሴን ከማስተዋውቅ እሱ ነኝ ያስተዋውቅ እኔ እሱን ላስተዋውቅ አልኩት ኦኬ አለ እና እኔ ጓደኛዬን ገለስኩት ምነው ስለ ራስህ ብታወራ ብዙ ላታወራው ትችላለህ እሱ ስለኔ ያወራና ስንጨርስ እንዳንተ አክቲቭ ጋዜጠኛ ነውና በዚሁን ጀምር መድረኩናል ለምን እና አፕሮች መረጥከው አለ because አንዳችን ስለሌሎቻችን ማውራት መጀመር አለብን እኔ ስለሱ እኔ ስለሌላው ብሄር እኔ ትውልዴ ጎንደር ነኝ አማራ ነኝ ስለ ኦሮሞ ማውራት መቼ ነው የምችለው ስለ ትግሬ መቼ ነው የምችለው ኦሮሞ ስለ አማራ መቼ ነው የሚያወራው አንዶቻችን ስለሌሎቻችን እምናወራበት የፖለቲካ ትርክት ያስፈልጋል ሃይማኖታችን ውስጥ እንደዛው ገብቷል ክርስቲያኖቹ ዘንድ መልካም ነገሮች አሉ ተወስደላቸው ሙስሊሙን ዘንድ አለ መልካም ነገር እምትመጋገባቸው ነገር ነው ኢትዮጵያን በማቆየት ላይ በጋራ መጽናት አለበት ኢትዮጵያ ከሌለች የእምነት ተቋሞች የት ላይ ነው የምትገነባው መሬቱ ሲኖር እኮ ነው ቪላ ላድርገው ፕላስ ዋላ አድርገው ብለን የምታወራው ተግባባን አሊያማ የወረቀት ላይ ፕላን ሆኖ ነው የሚቀረው ኢትዮጵያ የምትባለው ሀገር እንደ ሀገር መቀጠል መጀመር አለባት ከዛ በኋላ ሲኖዶሱ ጥያቄ ካለው እሷ ላይ ሆነ ያስፈጽማል ሀገር ላይ ሆነ ሲኖዶሱ ጥያቄ ካለው እሷ ላይ ያስፈጽማል የመመራን ደሞስ ችግር ካለ እሷ ላይ ሆነ ይፈጽማል ዶክተሮች አቤቱታ ካላቸው እሷ ላይ ይጠይቁባታል መጀመሪያ ኢትዮጵያ እንደ ሀገር እስኪ ሰስቴን አድርጋ ትቀጥ ትኖርችና ታገር ኢትዮጵያ ከዛ በኋላ ምን ጥያቄዎች ይመጣሉ ሳይ ከተለያዩ አጀንዳዎች ኢትዮጵያ ትቀጥ ትኖር እንደ ሀገር ምክንያቱም ቀጣይ ጥያቄዎች ምን ፈልክ ሆነ እሱ ምን ማለበት በጣም ጥሩ ቆይታ ነው እያደረግን ያለን እስቲ አሁን ላይ እንዴት ነው ትዳር ልጆች ከዛ ጋር በተያያዘ ትዳር አዎ
የዛሬ 14 አመት አከይነ ትዳሬ መሰረትኩት ማይ ቢሆን ከወጣትነት የወጣው መሰለኝ 40 አመት ሆኖኛል 27 በዚህ አመት ያለው ነው ባለቤቴ ሀቢባ መሐመድ ትባላለች አብራኝ በእስላማዊ አስተምሮት ላይ አብራኝ ከነበረች እህቶች ውስጥ አንዷን ነው የመረጥኩት አሁን አራት ልጅ አለኝ ከመታሰሪ በፊት 3 ልጆች ነበሩኝ ከሰር ቆይታ በኋላ ደግሞ ስንመጣ አንድ ልጅ ሸይማ ምትባል ልጅ ጨምር ያለ አራት ልጆች አሉኝ የእስሩ ጉዳይ እንዴት ነበር ያወቅት እንግዲህ ህዝበ ሙስሊሙ ተከፋፍሎ ነበር ከወራት በፊትና ብዙ ደግሞ ብዙዎች ዋጋ ከፍለውለታል አንተንም ጨምሮ አሁን ያለውን ሁኔታ ስታየው እንዴት ነው እስኪ ምን ላይ ነው ያለው አሁን አስተውሰውና የዛን ወቅትም አክቹአሊ በእስልምና ውስጥ በነበረን ቆይታ ሰፊ መከፋፈል አልነበረ ለዚህ የመራራቁን ሚና መንግስት ጣልቃ ገብነት ለዛ ነው የወጣነው መንግስት ጀን አንሳ የተለያዩ ምክንያቶች አሉ እና አንደኛው ትልቁ የመንግስት ኢንተርፌራንስ ነበር ጣልቃ ገብነት ነበር በቀጥታ ኢትዮጵያ ውስጥ በራሱ ይታ ለዘብተኛ አስተሳሰብ ሚለውን ከሊባኖስ ኢምፖርት የማድረግ ችግሮች ነበር አይዲዮሎጂ ኢንዶክትሪኔሽን ነበር በግድ ይሄን አስተሳሰብ ተከተሉ ምን የግዴታ ጠመቃዎች ነበሩ ያንን ነው ህዝቡ ተቃውሞ የተነሳ በዛ መሃል ያው ተቃዋሚና የመንግስትን ደግሞ አካሄድን ተቀብሎ ለዘብ ያለ ክፍል ተፈጠረ አሁን በመጣው ለውጥ ሁለቱም የሚቀራረቡበት ይቅር ተባብለው ዘመኑ ይቅርታ ነው የመደመር ነው ሁለቱም ይቅርም ዲባባሉ የተደረገበት ነውና ታይሙ ፈታይ ነበር ሁላችንም ያው ለአመታት ወደ ፍርድ ዳርጎናል 22 አመት ፍርድና ተቀብያለሁ እኔና ጓደኞቼ አንድነቱ መምጣት አለበት በል አንድነቱ መምጣት አለበት መንግስትም ከእምነት ተቋማቶቹ ስጁን ማውጣት አለበት ነው የረጃጀሙ እጆች ነበሩ ወደዛው ውስጥ የተሰነዘሩና ይሄን እጅህን አውጣ ነው የድምጻችን ይስማ ትግል ተጀመረ ለአመታት ታገል ነው እዛ እስር ቤት ወረድና ያው እስር ቤት ረጅምና ሰፊ ፕሮሰስ ነው ግን እስር ቤት ካነሳው እስር ቤት በጣም ትልቅ ትምህርት ቤት ነው እኔ ኢትዮጵያዊነትና ኢትዮጵያን አወቅኳት እስር ቤት ውስጥ አንዳንዴ ስትኖር የምትኖርበት የሥራ ህይወት ገድቦ ሌላው እንዳታቅ ያደርጋል ወይ በማንበብ ነው የምታውቀው ወይ ቲቪ ላይ ነው የምታውቀው እስር ቤት ውስጥ ግን አብረን የምትኖር ስትኖር ደግሞ በስሜት በደንብ ታቋል በደንብ ነው የምትኖረው መተዛዘኑን እዛ ውስጥ ነው የምታገኘው ኢትዮጵያ ውስጥ የሃይማኖት መቻቻል ባይኖር ኖር እስር ቤት ውስጥ እንተላለቅ ነበር አምስንተኛ ያንዱ አልጋና ሌላኛው አልጋ ዲፈረንስ ርቀቱ ይዚህ ነው ያለ እዚህ ነው ይዚህ ነው ያለ እዚህ ጋር አንድ ከላይ አንድ ከታች አንድ አለ ታች አንድ ከላይ አንድ እዚህ ደግሞ ላይ አንድ ታች አንድ መሃል ላይ ባለችው ጠባብ ቦታ ነው ምሳምን በላ አልጋናት ሳሎን አልጋናት መተኛ አልጋናት ማንበቢያ አንድ ክላስ ውስጥ 1000 ሰው ይኖራል 800 ሰው ይኖራል የተለያየ ሃይማኖት አለ ክርስቲያኖቹ ቀድመው ነው ጸሎት የሚያደርጉት ልክ ፀሐይ እንደገባች አከ የኛ መግሪብ የሚባለው ጸሎት ከመ እነሱ ጸሎት አድርገው ተጨረሱበት ቦታ ላይ አሙስሊሞች ሊጸልዩ ነው ይባላል እነሱ ይነሳሉ እኛን ጠፈን ሰግዳለን በጣም የሚገርም ተስፋ የሚገርም ፍቅር ኢትዮጵያን የሆነት ያወቅኳት የወደድኳት ቦታ ቢኖርዛ ክርስቲያን ወንድም ስላንተ ያለው አመልካከት እኔ ኢቭን ዱርዬ የሚባለው ክፍል አሁን እዚህ ዱርዬ ሞባይል ነት ቃል ምናምን ብሎ የገባው ለመታሰባቸው ሰዎች አይደል እኔ አመልካከቴን በጣም ቀይሮት የወጣው ስለ ዱርዬ ስለሚባለው ክፍል ያለኝን እይታ ነው በጣም ደጋሳቢዎች እስር ቤት ትዝ ሲሉ እነሱ ትዝ የሚሉኝ በትንሽ ባጭሩ አንዴ ያው መጽሐፍ እስር ቤት ውስጥ አራት መጽሐፍ ጽፍ ያለውና አንዱ መጽሐፌን አጠቃላይ ስንታል አምስት መጽሐፎች ነው ያሉኝ አዎ አራት መጽሐፎችን እስር ቤት የጻፍኳቸው 3ቱ ታተመዋል አንዱ ነው ያልታተመና አንዱ መጽሐፍ ጽፈው ያው ከመንግስት ጋር ትንሽ ፍጥጫ ስለነበረ መጽሐፉ ላይ እስር ቤት ውስጥ እንደጻፍኩት እንዲያቁ መንግስት የደህንነቱ ክፍል እስር ቤት ላይ ብየጠቀሽበታለሁ መጽሐፉ እስር ቤቱን ተከስ ከክላስ ደሞ አልፈ ያልጋ ራሱ ቁጥር አለ ያልጋ ቁጥር እንጻፍ አሁን መጽሐፉ አጋጣሚ የእስር ቤት አስተዳደሮች ውስጥ ገብቷል መጡ ያሲን ትፈልጋለ ተጠራ ምንድን ይሄ መጽሐፍ እዚህ ነው የጻፍኩ አዎ እሺ ጻፍ እኛን ከላይ ያሉት
ያ ችግር እንዲፈጥሩ ነው እንደዚህ ያደረከው እንዴአንተ ቢያንጽፈሃል ውጭ ጽፈው ግባ የትም ጽፈው ለምን እስከዚህ ተናገር እንዲ መሆን ነበርበት አልኳቸው ተበሳጩ ጨለማ ቤት መታሰራልበት ብሎ ካቴና አስረውኝ ጨለማ ቤት ላከ ጨለማ ቤት ስላክ ግድግቢው ውስጥ አብሮ የሚውሉ እዛው ያለህ ነው የታተመው አዛው ያለው ነው ሶስቱ መጽሐፎች የታተሙት ሁለቱ መጽሐፎች ሌላ ቀጣትን ይዞ መጣ አዎ አክቹሊ ቻሌንጅ ነው እኛ አንፈልገው ነበር ያው ትንሽ ትግል ስትሆን ነው ፔን ነው ጌን የሚላቀማል ሊሆነ መክፈል አለበት ሪዛልት የለምና ለመንግስትም ሞራላችን ያሳየ ነው ስቲል አስረህና we can write ሚል ወን ያለ ብዙ ፖለቲካዊ እንድምታ አለውና ገባን ለምታገልለትም ህዝብ እኔ ታስሬ I'm doing something what are you doing ሚል መልእክት አለውና ጨለማ ቤት ላይ ስላክ ብሩዩ የሚባሉ ክፍል አማዝኗል ያሲን ሄደ ምናም ተብሎና ዛ በበነጋው ግጭት ተፈጠረ ትንሽ ረብሻ ሲሉ ከጨለማ ቤት አድሬ ካቴና እንደታሰርኩ ነው ያደርኩ አመጥ ጠዋት ስመጣ ኡስታዝ መጣ ደሳለው ግቢው ምናም ጥሩ ሆነ ለስላንተ እኮ ግጥም ገጠሙና ማን እነዚህ ልጆች ተሰብስበው ድሪዮች ምን አሉ አልኩት ግጥሙን ነገረኝ ባልሳሳት አንድ መዝሙር አለ ይከፈታል አንዳንድ የመዝሙር ሙዚቃ ዛሬና እንትን ደስ ብሎኛል ቸርነት ምናም ይላል ይሁን መዝሙር አለ መሰለ ነው ያላቀው በዛ ዜማ ነው ያገጠሙት ቅርብሎና መታሰሩ ይፈታልን ያሲኑሩ ምናም ይያሉ ጆ ግጥም ገጥመዋል ዝሩ የምትላቸው ፍጥሮችና ጣም ሰው መውደድ የሚችሉ የሚግባቡ ፍጥሮች ናቸው ተግባባ በቃ እኛ ህልማቸውን ቀምተናቸው ጎዳና ላይ ወጣው ይሄና ጠቅለሉ ይመስለኛል አንድን ነገር ወይንም አንድን ህዝብ ይሄ ጠቅለሉ እንዲናቸው ምናምን የሚለው ነገር ይመስለኛል ብዙ ስምም ያጠፋው ኢቭን የህይወት አቅጣጫ ካሰመርንላችሁ ለመለወጥ ሬዲ ናቸው ማይረሳኝ እስከነሱ ጋር ስንኖር ያው አንዳንዶቹ ያው ሲጋራውንም እዛው ሆኖ ከሱስ ያሉት ሰዎች አሉና ሲጋራ ሲይዙ ፍተሻለ ስርቤት ውስጥ ገብተህ አትየው ነው የሚባል ያው እንድታየውልም አይደለም ለጋዜጠኛ ብቻ ገብተህ ብትጎበኘው ነውና ልክ 11 ተኩል ላይ ቆጠራም ይባላል እንሰለፋለን ጠዋትንም ይከፈት አንዳንዴ ግን ከ12 ሰዓት በፊት ፍተሻ ካለ 10 ሰዓት ይመጣል 10 ተኩል ይመጣል ድንገት በሩን ከውጭ ስለሆነ ይከፍቱትና በሩን ብርግድ አድርገው እንዳትንቀሳቀስ ይላል ሁሉም ውጣ ልብስን ጥለ ምናምን ነው ይሉና ተሰልፈንም ትውጣ ከንቅልፈነ ደንግጣል ምናምን አሁን ምን አለ መሰለ እዚህ ጋር ምን አድርግ ሲጋራ ፍተሻ የመጡበት ሲጋራ ከሆነ ይታወቃል እና የሚፈትሹት ድሩ የሚሏቸው ቦታዎች አከባቢ ነው ስለዚህ ድሩዮች ምን ያረጋሉ መሰለ እነዚህ ወንድሞች ለምጫማ ውስጥ ያረጉትና ይሄን ነገር ወደኔ አልጋ ይገፉታል አልጋው ጥግ ለጥግ ስለሆነ እዛ ወደ ኋላ ከመጣው ሶስተኛው አልጋ ድረስ ይሄዳል ያው ስር ለስር ክፍት ነው ክፍት ነውና ወደኔ አልጋ ምን ነው ወደኔ አልጋ የኡስታዝ አልጋ ከእንደዚህ አይነት ነገሮች አንፃር አይጠበቅም ያቆታል አላም እኔ ጋር የሚመጡት ወረቀት ሲፈልጉ ምን ጽፎ ሊያስወጣ ነው በፌስቡክ መጻፍ ይጻፈ ነው ፍተሻ ሲመጡ እኔ ጋር ለዛ ነው የሚመጡ እኔ ደግሞ ለዛ እንደመጡ ከገመት ጫማው ሶል ታረገውና ወደ እነዚህ ልጆች አልጋን መሰደ ገብቷል እነዚህ ልጆች ጋር ደግሞ ወረቀት አይጠበቅም ቢያገኙት ሶል አርጎት መስሎት ነው የሚተው ገብቷል ዲ አንደርስታንድ ስለዚህ እና አንዳንዴ ምንድነው እዚህ ጋር ያገኙትላል የሰው ጫማ አገኛል ወደኔ ልከውታል ገብቷል ይሄን ያልጋ ይፈተሽ ማለት እንደዛ አይነት ነገር ከዛ አንተ መልሰህ ትገፈዋል ማኔ በቃ በይት ነው መጣብለ ትገፈዋል ወዳንዱ ይሄዳል ያው ያቆታል ይወስዳል ግን ምክንያቱን አታቆም ነበር ማለት ነው ያላቀው ኋላ ነው ያወቁት እንዴት ወደኔ ያልጋ የሚመጣስል አይ አንተ አልጋ ከሱስ የጸዳ ነው ስለሚባል እንትናቸውን እየደበቁብ ነው አሉ ኦኬ እኔ ደግሞ ወደነሱ ወረቀቴን ልካለሁ እነሱ አከይ መጻፍ ይጽፋሉ ተብሎ አይታሰብም ገብቷል እነሱ አከይ የተገኘው ወረቀት ለሽንት ቤት ያስቀመጡት ነው ይመስሏቸው ስርቤት ስለዚህ ተርፋሉ ወረቀቶች ወረቀቶች ለዛ ነው ለመጻፍ በቁ ያው ሌሎችም ነበራችሁ አይደለ ከ እነ ኡስታዝ አቡበከር እነ ኡስታዝ አህመድን ጀበል እነ ኡስታዝ በድር ሁሴን ብዙ ወንድሞች 17 ነን የህዝብ ሙስሊም ኮሚቴ የምንባለው ከዛ ውጪ ደግሞ የኛ አጋዦች አሉ ጠንካራ ወንድሞች አክቲቪስቶች ብዙ ነው የታሰሩ አክቹሊ በዚህ በአደረግነው 2004 ጀምሮ በነበረው ትግል ያስር እስከ ተፈታንበት ድረስ ከአንድ ቀን እስር እስከ 22 አመት ፍርድ ጀምሮ 70000 ሰው ታስሯል ብለን ነው እናምናለን ያለም ረጃሱ ኢድ ቀን 20000 ሰው ነው ታስሩ በኢድ ቀን ብቻ ተቃውሞ ህዝቡ በወጣበት ከ20000 ሰው በላይ በአንድ ቀን ታስሯል
ደሴ ውስጥ 10000 ሰው በላይ ታስሯል። በየቦታው ከባድ ጊዜ ነበር በጣም. It was very challenging ነበር። ያው ብዙ ማሪዎች የሚያስደስተን ምን ነው ቢያንስ ለሀገራዊ ለውጡ ትንሽ እርሾ ነው ያደረገ አስተዋጽኦ አለው። ምኞታችን ሳይሆን መجلس ተመርጧል። በዚህ ትግል ላይ ተሳተፈ አንድ ሰው እንዲገባ አላደረገ። እኮ እኛን ፈልገውማ መجلسው ለውጥ ይኑሮት ለህዝብ አገልጋይ እንዲሆን እንጂ እኛ ወንበሩ ላይ ፊት እንድንልበት አረ አንዳችንም አልገባንም። Just to serve the society. መجلس እን ማሪዎች እጅ እንደወድቀ ነው አለ ለማጭ ከልብ ነው ማመሰግነው። በጣም ቁም ነገር የሚያስጨብጥ ቆይታ ነበር። ያው ቆይታውን እንዳላቋርጥ ይያልኩ ነው ፈታኙንም ጥያቄዎች ምክንያቱም ካለን ሰዓት አንጻር እነዚህ ቆይታዎች ይገደባሉና በዛ ምክንያት ነው የተወኩት።